አርባ ምንጭ ማረሚያ ተቋም በሰብአዊ መብት አያያዝ ያለበት ደረጃ መልካም ቢሆንም የመኝታ ቦታና ሌሎች የስራ እንቅስቃሴ ስፍራዎች በከፍተኛ ደረጃ መጨናነቅ እንዳለና ግቢው ጠባብ መሆኑን ታራሚዎች ይገልጻሉ። በጣም ለእኛ ጫፍ የወጣ ችግር ነው ብለን የምናስበው የቦታ ጥበት ነው። የቦታ ጥበት አሁን ህጻናት አሉ፣ ሴቶች በራሳቸው ብዙ ነገር ያስፈልጋቸዋል። አሁን ያው ግቢዋን እቹት እናንተ እንደምታያት ነች፣ ሌላ ግቢ የለም። ታራሚ ኦቨር ከመሆኑ የተነሳ በጣም ከግቢው ከመያዝ አቅሙ በላይ ስለሆነ መተፋፈኑ አለ። በዚህም የማረሚያ ተቋሙን ያለበትን ችግር የሚፈታ በ2008 ዓ.ም በክልሉ መንግስት 75 ሚሊዮን ብር ተበጅቶለት ግንባታው የተጀመረ ቢሆንም እስካሁን ድረስ ግን ግንባታው ሙሉ በሙሉ ባለመጠናቀቁ ለታራሚዎች አያያዝ እንቅፋት እንደፈጠረ የአርባ ምንጭ ማረሚያ ተቋም ኃላፊ ኮማንደር አለሙ ኬንቶ ተናግረዋል። ጣሪያ የተገጠመ አለ፣ ጣሪያ ያልተገጠመ አለ። ወንዶችን ማደሪያ በሚመለከት ሙሉ የወንዶች ማደሪያ ጣሪያ ተገጥሞ የንፋስ መውጫም ከፊትም ከኋላ ተገጥሟል። ነገር ግን በርና መስኮት እና ቀለም ፊኒሽንግ ስራዎች የወንዶች ማደሪያም ሴቶች ማደሪያ ላይም ያለው ጉድለት ያለበት ደረጃ ነው ያለው። ትምህርት ቤትና አስተዳደር ህንፃውን በሚመለከት በከፊል ነው፣ ከነዛ የበታች ነው ስራው የተሰራው። የጋሞ ዞን ምክር ቤት ዋና አፈ ጉባኤ ወይዘሪት አለሚት ዮሴፍ በበኩላቸው የአርባ ምንጭ ማረሚያ ተቋም ጥበት በታራሚዎችና በህዝቡ በተደጋጋሚ ከሚነሱ ጥያቄዎች አንዱ መሆኑን አውስተው አዲስ እየተሰራ ያለው ማረሚያ ተቋም በቶሎ ተጠናቆ ችግሩ እንዲፈታ በሚመለከታቸው አካላት ትኩረት ሊሰጠው እንደሚገባ ነው ያሳሰቡ። በአካል ካየነው አንጻር አንደኛ ያው ማረሚያ ተቋም እስከመሆኑ ድረስ የራሱ አጥር ያለው ለሴኪሪቲም ለምንም የራሱ አጥር መኖር አለበት። ከዛ ውጪ መጸዳጃዎች አልተገነቡም። ሌሎች በጅምር ላይ ያሉ የአስተዳደር ህንፃዎች አሉ፣ ይሄም ግንባታው ያልተጠናቀቀበት አለ። አንዱ የህዝብ ጥያቄን ያው መንግስት መልሳለሁ ብሎ ካቀደ ደግሞ የመመለስም ግዴታም ስላለበት ምናልባት ክልሉ የትኩረት አቅጣጫ ቢያደርገው ጥሩ ነው። በደቡብ ክልል ምክር ቤት የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራም በዘጠና ቀናት ይጠናቀቃሉ ተብለው በእቅድ ከተለዩ የግንባታ ፕሮጀክቶች መካከል የአርባ ምንጭ ማረሚያ ተቋም አንዱ መሆኑን አንስተው በመስክ ምልከታ ግምገማ ተቋሙ መሰረታዊ የሚባሉ ግንባታዎች ቢከናወኑም ነገር ግን አሁን ላይ ግንባታው የቆመ በመሆኑ በቀሪዎቹ 90 ቀናት ሊጠናቀቅ እንደማይችል ነው የገለጹ። አጠቃላይ ግንባታ ያለበት ደረጃ የሚያሳየን ለግንባታው የተሰጠውን ትኩረት ያሳየናል። እንደ መንግስት ትልቅ ትኩረት ተሰጥቷል። አሁን የቀረው 90 ቀን ብቻም ሳይሆን ወደ 60 ቀን ነው የተቀረው፣ ወይም 64 ቀን ነው ያለው። ያው ፋክቱን መናገር ስላለብኝ በ64 ቀን ግንባታ በራሱ ከሚወስደው ኪዩሪንግ ታይም አኳያ፣ ግንባታ ራሱ ከሚፈልገው የግንባታ ማቴሪያል አኳያ ካየም የተወሰነ ያህል ተጨማሪ ጊዜ ይጠይቃል ብለን እናስባለን። የተቋሙ ግንባታ ከታራሚዎች አያያዝ አንጻር ዘርፈ ሰፊ ጠቀሜታ ያለው በመሆኑ በፍጥነት ወደ ስራ መገባት እንዳለበትና ትኩረትን ሊሰጠው እንደሚገባ ነው የጠየቁ። ይሄ ግንባታ ግን እንደ ክልል መንግስትም እንደ ቋሚ ኮሚቴም እንደ ምክር ቤትም መልእክት የምናስተላልፈው የአርባ ምንጭ ማረሚያ አሁን ያለበትን ሁኔታ ነባሮ ማረሚያ ያለበትን ሁኔታ አይተናል። ማረሚያው መሸከም ከሚችሉ አቅም በላይ ሰው ስላለ ግን ከጤናው አኳያ አጠቃላይ ከታራሚ ጤንነቱን ጠብቆ ሴኩሪቲን ጠብቆ ከማቆየት አኳያ ግን ችግር ሊፈጥር ይችላል የሚል ነገር ስላለን ይሄ ግንባታ በጣም አስፈላጊ ግንባታ ነው። እንደ ክልል መንግስትም ትልቅ ትኩረት ተሰጥቶ ሊሰራ ይገባል የሚል አቅጣጫ አለን። በመጨረሻም በጋሞ ዞን በዘጠና ቀናት ሊጠናቀቁ ይችላሉ ተብለው የተለዩ የንጹህ መጠጥ ውሃና የመንገድ ግንባታ ፕሮጀክቶችን ቋሚ ኮሚቴዎቹ ምልከታ አድርገዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረው ዘገባ ሀብታሙ እንግዳው ነኝ፣ አርባ ምንጭ።